ኦንላይን ላይ ያዘዝኩትን ዕቃ ምንም አይነት ቀረጥ ሳልከፍል ዛሬ ተቀብያለሁ በ23ኛ ቀኑ ነው እዚህ ደረሰው ካሁን በፊት ኦንላይን ላይ ዕቃ ሳዝ ቀረጥ ያስከፍሉኝ ነበር 3 እጥፍ ያክል በአሁኑ ግን ምንም አይነት ቀረጥ ሳልከፍል እንዴት እንደተቀበልኩ እንዴት አርጌ ኦንላይን ላይ ዕቃ እንዳዘዝኩ ምን ዌብሳይት ላይ እንዳዘዝኩና በምን አይነት መልኩ ፔመንቱን እንደፈጸምኩኝ አሳያችኋለሁ ይሄን ዩቲዩብ ቻናል ሰፖርት ማድረግ የምትፈልጉ ከሆነ ኢትዮጵያ ውስጥ ሆናችሁ VPN አብርታችሁ ይሄን ቪዲዮ መከታተል ጀምሩ አብራችሁ ቆዩ ኦንላይን ላይ ዕቃ ስታዙ ልክ ኢትዮጵያ ላይ ሲደርስ መጀመሪያ ጉምሩክ ነው የሚገባው ከዛ በኋላ ከጉምሩክ ቀረጥ ወጥቶበት ነው ቀረጡን እንድከፍሉ ይደረገና ከዛ ወደ ፖስታ ቤት ሄዶ ከፖስታ ቤት ነው ዕቃቸው የምትቀበሉት ካሁን በፊት ሁለት ያዘዝኳቸው ዕቃዎች ነበሩ ወደ $20 አካባቢ ነበር ሁለቱ የሁለቱን ወደ 4500 ብር ነበር ቀረጥ የመጣብኝ የ$20 ዕቃ ስውት ሁለት ዕቃዎች ናቸው አንዱ $11 አንዱ $9 አካባቢ ነበር ወደ 4500 ብር ነው ቀረጥ የተጠየቁት ማለት ነው ሳስበው ገበያ ላይ ካለው ዋጋ ጋርና እዛ ያወጣሁትን ዶላር ሳስበው ዋጋው አይመጣምና ሳላወጣው ትቻቸው ነበር እነሱ አሁን ደግሞ ቀረጥ ሳይጠይቁኝ እንደወጣ ያረጋኝ ነገር ምን መሰላችሁ በብዛት ወደ ኢትዮጵያ ላይ ስልክና ላፕቶፕ ካልሆነ በስተቀር አንድ ዕቃ ብቻ መታዙ ከሆነ ከኦንላይን ላይ ቀረጥ አከፍሉ ሰው ሲልክላችሁ ያለው ፕሮሰስ ይለያል ግን ኦንላይን ላይ ገብታችሁ ኦርደር ስታረጉ አንድ ዕቃ ብቻ ኮድ ኦርደር ያረጋችሁት ላፕቶፕ ወይም ስልክ ወይም በጣም ትልቅ ዕቃ ካልሆነ ትናንሽ ዕቃዎች ከሆኑ ቀረጥ አከፍሉ ማለት ነው በዚህ መልኩ ነው እኔም አሁን ላይ አንድ ዕቃ ብቻ ኦርደር አድርጌ ቀረጥ ሳልከፍል የተቀበልኩት ቀረጥ ብቻ አለመክፈል ሳይሆን ካው በፊት የዛሬ አመት አካባቢ ፖስታ ሳጥን ተከራይቼ ነበር ከፖስታ ቤት ዕቃ ኦርደር ማድረግ ከዛ በራሴ ፖስታ ቁጥር ነበር የሚመጣው ቁልፍ ምናምን ይሰጧቸዋል ቁጥርም ይሰጧቸዋል በዛ ቁጥር አድርጋችሁ ኦርደር ታደርጋላችሁ ይመጣ ነበር አሁን ግን ምንም አይነት ፖስታ ሳልጠቀም ስልክ ቁጥርና ምኖርበትን ከተማ አድሬስ ብቻ ያስገባውላቸው ከዛ ልክ ዕቃው እዚህ ሲደርስ በስልክ ቁጥሬ ሜሴጅ ላኩልኝ ዕቃው እንደደረሰና ትራኪንግ ነምበሩን ላኩልኝ የኢትዮጵያውን ማለት ከኢትዮጵያ ውጭ ያለውን መታዙበት ዌብሳይት ላይ ትራኪንግ ነምበር ይሰጣቸዋልና በትራኪንግ ነምበሩ ገብቼ ቼክ ሳደርግ እዚህ ደርሷል ሲደውልላቸውም ደርሷል መተሞሰር ይችላል ምንም አይነት ቀረጥ የለውም አሉኝ ቀጥታ ሄድኩና ተቀበልኩ ማለት ነው ፔመንቱን የፈጸምኩት በፔፓል ነው ኢቤሌ ነበር ያዘዝኩትና በፔፓል ፔመንት መፈጸም ትችላላችሁ ኢቤሌ አሊኤክስፕረስ ላይም በፔፓል ትችላላችሁ ግን አድሬሳችሁን ወደ ኢትዮጵያ ከሆነ ሺፕ የሚደረገው በፔፓል ይሻላል ወደ ሌላ ሀገር ግን ከሆነ ከኢትዮጵያ ሆናችሁ በፔፓል ከፍላችሁ ወደ ሌላ ሀገር መላክ ትችላላችሁ አማዞን ላይም አንዳንዶቹ ይቀበላሉ በብዛት ግን አይቀበሉም ኢቤሌ ግን በብዛት ፔፓልን ይቀበላሉ እና እኔ በፔፓል ነው በብዛት ማዘው ከኢቤሌ ማለት ነው እሺ አሁን ወስጄ ካሁን በፊት ያዘዝኳቸው ነው መቆ አሁን የተቀበልኩትን ዕቃ ኢቤሌ ወስጄ ላሳያችሁ በዛው ደግሞ እንዴት አርጋችሁ አዲስ ዕቃ ኦርደር ማድረግ እንደምትችሉ ኢቤሌ አሳያችኋለሁ ወስጄ አብራችሁን ቆዩ ኦኬ በመጀመሪያ ወደ ብራውዘራችን ላይ እንገባና ebay.com ብለን እንጽፋለን ከዛ የኢቤይ ዌብሳይት ይመጣላችኋል ዌብሳይቱ ይሄን ነው የሚመስለው የተለያዩ ዕቃዎች አሉ እዚህ ላይ የምትፈልጉትን ሁሉ ዕቃ ኢቤይ ላይ መታችሁ ማግኘት ትችላላችሁ ዌብሳይቱም ጽድት ያለ ነው የሚገራርም ዕቃዎች በተመጣጣኝ ዋጋም አሉ ኦሪጂናል ዕቃዎችም አሉ ዩዝድ ዕቃዎችን ሁሉ ከኢቤይ ላይ ገብታችሁ መግዛት ትችላላችሁ አሁን እዚህ ጋር የኔ ፕሮፋይል ላይ ልግባና ካሁን በፊት የገዛዋቸውን ዕቃዎች ላሳያችሁ ለናንተ እዚህ ጋር መታወቂያውን ዕቃዎች አሁን በፊት እኔ ገዝቻቸው ነበር ግን ከነዚህ ማከል የተቀበልኩት አንደኛውን ብቻ ነው እሱም ያለ ቀረጥ ስለመጣልኝ ነው ሌሎቹን ከኢቤይ ላይ ያዘዝኳቸውን አልተቀበልኳቸው ነበር ኢትዮጵያ ደርሰው ሳልወስዳቸው ነው የቀሩት ቀረጥ ኦቨር ስለሆነብኝ ማለት ነው
አሁን ይሄኛው ጋር ከቀረጥ ነፃ መጥቶልኝ ተቀብዬ ወስጃለሁ ይሄኛውን እቃ ትራኪንግ ነምበሩን ስትነኩት ትራክ አርጋችሁ እቃው ከየት ተነስቶ የታገር ሄዶ በምን ቀን የት እንደደረሰ ያንዳንዱ ነገር እዚህ ጋር ጽፎላችሁ አስቀምጧል ማለት ነው እቃችሁን ኦርደር ካረጋችሁ በኋላ የታገር እንደደረሰ ማየት ትችላላችሁ መከታተል እቃችሁን በደንብ ትችላላችሁ ልክ arrive at destination ሲል የዛኔ ከፖስታ ቤት ከኢትዮጵያ ፖስታ ቤት ሜሴጅ ይላክላችኋል የኢትዮጵያ ውስጥ ደግሞ ያለውን ትራኪንግ ነምበር ይላክላችሁና ኢትዮጵያ ውስጥ ከየት ወዴት እየሄደ እንደሆነ ኢትዮጵያ ውስጥ ያለውንም ነገር መከታተል ትችላላችሁ ማለት ነው ከዛ በኋላ ሄዳችሁ ከፖስታ ቤት መውሰድ ነው የሚቀራችሁ ነገር አሁን እዚህ ጋር እቃ ለመግዛት ከፈለጋችሁ ለምሳሌ ማይክ ልበልና ይመጣሉ ከማይኮቹ ስር ሺፒንግ ፍሪ ሚለዋሉ ሺፒንግ ፍሪ ሚለውን መርጠዋለሁ አሁን የኛው ማይክ መረጥኩት በመስቀን እንደሚደርስ ሁሉ ነገር ይጽፍላችኋል ቀኑን እስከመች እንደሚደርስ ኤግዛክት የሚታወቅ የለም ግን ቢያንስ እስከመች ድረስ ይደርሳል ሚለውን ይጽፍላችኋል ቢያንስ እስከ ማርች 12 ድረስ የእቃ ይደርሳል ዛሬ ኦርደር ባረጋው ማለት ነው እዚህ ጋር ሁለት ማይክ እንዲሆኑ መረጥኩ ብዛቱንም ከፈለኩ እዚህ ጋር ገብቼ መፈልገውን ያክል ብዛት ጽፍለታለሁ ማለት ነው ከዛ ባይት ነው ለዋለሁ እዚህ ጋር የመክፈያ የተለያዩ መንገዶችን ያስመረጠኛል ፔፓል አለ ጉግል ፔ አለ ማስተር ካርድ ወይም ቪዛ ካርድ ካላችሁ በዛ መክፈል ትችላላችሁ እኔ ለጊዜው ለአሁን በፔፓል መርጥለትና ዋናው አሁን እዚህ ጋር ማስተካከል ያለባችሁ ሺፒንጉ ነው ሺፕ ቱ ሚላል እዚህ ጋር እኔ ካም በፊት የሞላውለት አድሬሶች አሉ ለምሳሌ አሁን አድ ኒው አድሬስ ልበለው ከዛ በትክክል ስማችሁን ከናባት መታወቂያ ወይ መንጃ ፍቃድ ወይ ፓስፖርታችሁ ላይ ያለውን በትክክል ሙሉ ከዛ እዚህ ጋር ፖስታል ኮድ ካላችሁ እሱን ማስገባት ትችላላችሁ ፖስታ ቤት ሄዳችሁ ከከፈታችሁ ካልሆነ ያላችሁበትን ከተማ ጽፉና ስልክ ቁጥራችሁን ትጽፋላችሁ ሲቲ ሚለው ላይ ደግሞ የምትኖሩበትን ከተማ ትጽፋላችሁ ከዛ በኋላ ዚፕ ኮድ ሚለው አዲስ አበባ ላይ ከሆናችሁ 1000 ከአዲስ አበባ ውጭ ከሆናችሁ 00 ከዛ ስልክ ቁጥር ሚለው ጋር መታችሁ ስልክ ቁጥራችሁን በትክክል አስገቡ ስማችሁን በትክክል ፊደል ምንም እንዳትሳሳቱ ከተሳሳታችሁ መታወቂያ ወይ መንጃ ፍቃዳችሁ ላይ ያለውን ከተሳሳታችሁ ውስጥ አቤት ስትሄዱ አይሰጧችሁም አንድ ፊደል ብትሳሳቱ እቃችሁ አይሰጣችሁ ማለት ነው ከዛ አዳሬስ እንለዋለን በቃ አሁን እቃችሁን አረጋግጣችሁ ትልኩበትን ሁሉ ነገር ካረጋገጣችሁ በኋላ ፔይ ዊዝ ፔፓል እለዋለሁ እንደመታየው ራሱ ወደ ፔፓል ወስዶኛል ኮድ ወደ ስልካችሁ ምናምን ይልካል የፔፓል ማለት ነው እሱን ታስገባላችሁ ይሄ ኢሜል አድሬስ ፔፓል ማትጠቀሙበት ከሆነ ወይም ይሄኛው ፔፓል አድሬሳችሁ ላይ ብር ከሌለው ናቲዩ ሚለውን ትነኩታላችሁ ከዛ ሌላ ፔፓል አካውንታችሁን እንድታስገቡ አማራጭ ይሰጣችኋል ማለት ነው የዛሬ ቪዲዮ ይሄን ይመስል ነበር በቀጣይ እንደሰራላችሁ የምትፈልጉት ቪዲዮ ካለ ኮሜንት ላይ አስቀምጡልኝ ቪዲዮ ከተመቻችሁ ላይክ አድርጉ ሰብስክራይብ ካላደረጋችሁ ደግሞ ሰብስክራይብ ማድረግ እንዳትረሱ